አሜሪካ የጠፈር እዝ ከሩሲያ ጋር ለሚደረገው የሆዋላይ ጦርነት መሰናዳቱን አስታውቋል። በሌላም ዜና አሜሪካ ከቻይናና ከሰሜን ኮሪያ ጋር ውጥረቱ በተካረረባት በዚህ ወቅት የB2 ቦምብ ጣይ አውሮፕላኗን ዳግም በጓም ማስፈሯ ሲነገር፣ ሰሜን ኮሪያ ደግሞ የአሜሪካን ክፍል የሚመታ ሚሳኤል መስኬት ማስወንጨፏ ተሰምቷል። ይህንን ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተናል። ከትንታኔ ዘገባው ጋር ትዕግስቱ በቃ ቀለነኝ። ይሄ ዘመን የሰው ልጅ የምድር ላይ ኑሮ በቃኛ ለሚመስልበት በሁለት የተከፈሉ ጎራዎች የህዋ ላይ ጦርነት ለመጀመር ሽኩቻ ውስጥ የገቡበት ሆኖ ይታያል። የህዋ ላይ ጦርነት የሚጀመር ከሆነ ደግሞ በሩሲያና በአሜሪካ መካከል የመሆኑ ነገር ሳይታለም የተፈታ ሆኗል። በአሜሪካ የጠፈር ኃይል እዟና አዛዡ ጀነራል ስቴፈን ኒውማን ዋይቲንግ በሰጡት ማብራሪያ ይሄ ዘመን በተለይም በቻይና፣ በሩሲያ፣ በኢራን፣ በሰሜን ኮሪያ መካከል ያለውን ትብብር ከምድር ባለፈ በህዋ ላይ የተጠናከረ መምጣት ጣቱን አሳይተው ሀገራቸው ለግዙፍ የህዋ ላይ ጦርነት ሙሉ ዝግጅቷን ማድረጓን አስታውቀዋል። ሩሲያ ለሰሜን ኮሪያ የህዋ ላይ የጦር ዝግጅት የሚሆናትን ሁሉንም ድጋፍ እያደረገችላት እንደሆነ ይነገራል። የአሜሪካ የደህንነት መስሪያ ቤት በሰጠው ፍንጭ ሩሲያ የጸረ ሳተላይት ኒውክሌር ጦር መሳሪያዎቿን በህዋ ላይ እያሰፈረች ነው ሲል አሳይቷል። አሜሪካም በበኩሏ ለዚያ የጠፈር ላይ ውጊያ ሰፊ ዝግጅቷን ማድረጓ ይገለጣል። የእኒያ የሁለቱ ሀያላን የአሜሪካና የሩሲያ የጠፈር ላይ የውጊያ ዝግጅት ምናልባትም በአውሮፓውያኑ በ2027 ሊጀምሩት ይችላሉ የሚል ስጋት መኖሩን ዘገባው ያብራራል። በአሜሪካ ጠቅላይ የጦር መምሪያ የህዋ ላይ እዙ ከህዋ ውጪ ባለው የሚሆን በህዋ ላይ ከሩሲያ ጋር ወደ ጦርነት ለመግባት ሙሉ ዝግጅት ማድረጉን የሚነገረው የአሜሪካ የህዋ እዝ ባወጣው መግለጫው ቻይና፣ ሩሲያ፣ ኢራንና ሰሜን ኮሪያ በቅርበት እየሰሩና በጠንካራ ትብብራቸውም የህዋውን ተጽዕኖ ፈጣሪነት ለመቆጣጠር አበክረው እየሰሩ ናቸው ሲል በጥብቅ አስጠንቅቋል። አሜሪካ ጦር ኃይል የህዋ እዝ ዋና አዛዥ ጀነራል ስቴፈን ኒውማን ዋይቲንግ ይህንን ያሉት በአሜሪካ አየር ኃይል የምስረታ መታሰቢያ ስርዓት ላይ በሚችቴል ማሰልጠኛ ተቋም የጥናትና ምርምር ማዕከል በተገኙበት ጊዜ ነው። እንደ አሜሪካ የአየርና የጠፈር ኃይሎች መጽሔት ዘገባ ለዚህ ዘመን የጠፈር ላይ ጦርነት ቀድመው ለጥቃት የተሰናዱት አራቱ ሀገራት ናቸው በሚለው ጉዳይ ጭንቀቱ የሚያራዣቸው ብቸኛው ሰው አይደሉም። በአሜሪካ የጦር ኃይል የምርምር ተቋማትና ሌሎች በርካታ ባለስልጣናትም የአራቱን ሀገራት የቅጽበት ትብብርና እንቅስቃሴ በቅርበት እየተከታተሉት መሆኑን የተሰማው። ባለፈው የካቲት ወር እንኳን የሩሲያን ሮኬት ያጠመደችዋ የኢራን ሳተላይት በህዋው ምህዋሯ ላይ በስኬት ማረፏን ዘገባ አስታውሷል። ያ በሆነ ከአንድ ወር በኋላ ደግሞ ሩሲያና ቻይና በጨረቃ አካል ክፍል ላይ የኒውክሌር ጦር መሳሪያ ግንባታ ለመጀመር ማቀዳቸውን መግለጣቸው አይዘነጋም። ዋሽንግተን በበኩሉ ባለፈው ግንቦት ወር የሩሲያ ሳተላይት በህዋ ላይ ለሚደረገው ጦርነት የሚያገለግሉ የጦር መሳሪያዎችን አራግፋለች ሲል ማስታወቁ ይታወሳል። ሩሲያ ወደ ህዋ ያመጠቀቻ ሳተላይት ወይም መንኮራኩር የኮስሞስ 576 ናት። ሩሲያ በዚያ ግብሯ በህዋው ላይ ባሉት የአሜሪካ ሳተላይቶች ጣልቃ ለመግባት ያስችላታልም ነው የሚባለው። አሜሪካ እንደ አውሮፓውያኑ አቆጣጠር በ2021 ያመጠቀቻት የህዋ ሳተላይት ኬሆል ዛሬም በቀዝቃዛው ጦርነት ዘመን የመጠሪያ ስያሜዋ ነው የምትታወቀው። ያቺ የአሜሪካዋ ኬሆል ሳተላይት በድፍን ዓለም ዱካዋን አጥፍታ እንደ ኮብራ እባብ በህዋው ክፍል እየተስለከለከች የምድሪቱን አጠቃላይ ክፍል ብርብር ምንጥር እያደረገች የተጠባ ሳይቀራት ለላኳት ተመራማሪዎች የምትልክ ናት። ስልጡኖቹ መንግስታት ሀገራቸውና ዜጎቻቸው በስልጣኔ ጎዳና እየፈሰሱ ከምድር አልፈው የህዋውንና የጨረቃን አካል መኖሪያ አድርገው ከፍታን ለማግኘት ሲፎካከሩ ልፋ ያለው አንድ እንጨት ያስራልን የሚተረትበት የሰነፉና አውቆ የተኛው ዳተኛው የአፍሪካ አህጉር ፖለቲከኞች ስልጣናቸውን ላለመልቀቅ ህዝባቸውን በዘርና በጎሳ ከፋፍለው አንዱ የአንዱን ዘር እንዲያጠፋ ስሌት ይቆምራሉ፣ ማርከሻ የሌለው መርዝ ይበጠብጣሉ ይሏቸዋል። እኒያ የሁለቱ ሀገራት የሩሲያና የአሜሪካ የጦር መሳሪያ ጠበብቶች ሰርተው በህዋው ክፍል ያሰፈሯቸው ሳተላይቶች ድንገታቸውን ያጨቁት የኒውክሌር አረር ካፈተለከ ወይም ከፈነዳ የዚያ መርዛማ ጨረር በዚያው በህዋው መላ ክፍል ያሉትን የገሌ ከገሌ ሳይል ሳተላይቶቹን አሳውሮ ያሽመደምዳቸዋል ሲሉ የአሜሪካ የህዋ ምርምርና የጦር መሳሪያ ጠበብቶቹ በጥብቅ ያስጠነቅቃሉ። ሩሲያ የዚያን ጠፈር ላይ የኒውክሌር ጦር መሳሪያ ማስፈር እቅዷን እንዳታሳካ በሚል በተቃርኖና በብርቱ ክትትል ውስጥ ያሉት ሀገራት በአሜሪካ ፊት አውራሪነት ተደራጅተው የቆሙት አሜሪካ፣ አውስትራሊያ፣ ካናዳ፣ እንግሊዝ ሲጠቀሱ ፈረንሳይ፣ ጀርመንና ኒውዚላንድ ደግሞ ጥምረቱን ይቀላቀሉ ዘንድ የግብዣ ውትወታው መቆሚያ መቀመጫ እንደነሳቸው ይነገራል። ሩሲያ ዛሬ በተሰማባት ዜና የሱፐርሶኒክ የጦር ጀቶቿን ማውጣቷ ሲገለጥ፣ ትናንትናም በጥቁር ባህር ሰማይ ላይ ለስለላ የተሰማራውን የግሎባል ሀውክ የሰው አልባ
የሰለላ አውሮፕላን አሳዶ ወደ ማረፊያው መመለሱ ተገልጧል። ይሄ መሆኑ ደግሞ ለውትሮም ከባለፈው እሁድ የዚያ የዩክሬን በአሜሪካ ያታከም ሴጦር መሳሪያዎች ተጠቅማ በክረም ወደ የሰባስቶፎልን ከተማ መምታትና አራት ሰዎችን ህይወት መቅጠፍ ወዲህም በዋሽንግተንና በሞስኮ መካከለ ግጭቱን መጠን ያሰፋዋል የሚል ስጋትን ወልዷል። ከሩሲያ የውስጥ አቂ ምንጮች ወጣው መረጃ እንደሚያሳየው የፒዩቲን የጦር አውሮፕላን የዚያን በከፍታ ርቀት ሲከንፍ የነበረውን የአሜሪካውን የሰው አልባ የሰለላ አውሮፕላን ግሎባል ሃውካት አድፎ ወደ ተነሳበት የጣሊያን ምድር መመለሱን የተሰማው ያ የአሜሪካው የግሎባል ሃውክ የሰለላ አውሮፕላን ሲበርበት የነበረው ከፍታ 52200 ጫማ ነው። ያንን ዱዳቁስ አሳዶ የመለሰው የሩሲያው የጦር ጀት የሱፐርሶኒክ ሚግ 31 የጦር ጀት ነው። የአሜሪካው የሰለላ አውሮፕላን በከፍተኛ ፍጥነት ሲበር እንደነበረና የሩሲያው ሚግ 31 የሱፐርሶኒክ የጦር ጀት ደግሞ በሰው አእምሮ ከሚገመተው ፍጥነት በላይ እጅግ በጣም ከባድ በሆነ ፍጥነት ሲያሳድደው እንደነበረ ነው የተገለጠው። ሆኖም ግን የሩሲያው የጦር አውሮፕላን ተኩስ ያለመክፈቱም ነው የተሰማው። በአሜሪካና በሩሲያ መካከል ግጭቱና ውጥረቱ በአየሩ ክልል የበረታው ከዚያ በባልካን ባህር ሰማይ ላይ ባለፈው መጋቢት ወር የአሜሪካው ኤምኪው 9 ሪያፒር የሰው አልባ የጦር አውሮፕላን በሩሲያው ኤስዩ 27 ተመቶ ከወደቀ በኋላ ነው። ሩሲያውያኑ በተደጋጋሚ የዚያን መሰል በራሪ ቁሶችን እያሰሱ ለእሳታቸው ቀለብ ማድረጋቸው ሲገለጥ፣ አሜሪካኖቹ ደግሞ ይሄ የዓለም አቀፉን ህግ መጣስም መጻረርም ነው ሲሉ ይገልጡታል። አሜሪካ ከሩሲያ ጋር የገባችበትን የሰሞኑን የእሳት ባህር ዋና ዝግጅት አንድም ሳትወጣው ሁለትም ሳትወጣው ዛሬ ደግሞ ከቻይናና ከሰሜን ኮሪያ ብርቱ ስጋት ገጥሞኛል ስትል የቢቱ ስቲልዝ የቦምብ ጣይ አውሮፕላኖቿን ዳግም በጓም ማስፈሯ ዛሬ የተሰማ ዜና ነው። አሜሪካ ያንን ግዙፍ የቢ ሁለት የቦምብ አዝናቢ የጦር ጀት በጓም ዳግም ስታሰፍር ከአውሮፓውያኑ ከ2019 ወዲህ ለመጀመሪያ ጊዜ ነው። አሜሪካ እንደ ድሮ ማይደል ጠንክሯል ነገሩ። በሳት ተገረፈች በዛባት ታሳሩ ሆናለች ችሏታል አሽሙረኞቹ። በዚህ ወቅት የኢንዶ ፓስፊክ ቀጠና ምድሩም የአውሎ ነፋስ ወጀብ የውሃውም አካል የማዕበልና ወጀብ ተነስቶበታል ነው የሚባለው። አሁን አሜሪካ በጓም ዳግም ያሰፈረችው ቢ ሁለት የቦምብ ጣይ አውሮፕላን የኮንቬንሽንና የኒውክለር ጦር መሳሪያ አረር የተለበጠበትም የታጨቀበትም መሆኑ ይገለጣል። አሜሪካ ከቻይናና ከሰሜን ኮሪያ የገጠማትን የግዙፍና ድንገተኛ ጥቃት ፍራቻ ከባለፈው ሰኔ 7 እስከ ሰኔ 18 2024 ድረስ እጅግ የተራቀቀ የተባለለት የጦር ልምምድ ማድረጓ ይገለጣል። ይኸው በሌላኛው መጠሪያው ኖርዝሮፕ ስፒሪት በሚል የሚታወቀው የቢ ሁለት ቦምብ ጣይ አውሮፕላን በአሜሪካ የጦር አውሮፕላኖች ታሪክ አደገኛው ስለመሆኑ ይነገርለታል። አውሮፕላኑ ታዲያ እንደ መርፌ የሾላ ፍንጫውን ተጠቅሞ የራዳር መሰናክሎችን በቅጽበት በረቃቅሶና በጠራርቆ የሚሾልክ ባንድና ተመሳሳይ ቅጽበትም የቴርሞ ኒውክሌርና የኮንቬንሽናል ቦምቦችን የምራቅ ያህል እንትፍ እያለ የሚበር 500 ፓውንድ ወይም 230 ኪሎ ግራም ቦምቦችን አከታትሎ እንደ ናዳ የሚያወርድ ወዲያም ደግሞ ከሌላኛው ብብቱ 1100 ኪሎ ግራም የኒውክለር ቦምብ በተሰጠው ኢላማ ላይ የሚደፋ ነው። ሌላውና የቢ ሁለት የቦምብ ጣይ አውሮፕላንን ልዩ የሚያደርገው ደግሞ ከ50,000 ጫማ በላይ ርቀት ላይ ሆኖ ከምድር ቢሉ ከአየር ላይ ያለ ኢላማውን ዶጋመድ ማድረግ የሚችል መሆኑ ነው። ይኸው አውሮፕላን ከ12,000 እስከ 19,000 ኪሎ ሜትሮችን አንድ ጊዜ በተሞላለት ነዳጅ የሚበር እንደሆነም ይነገርለታል። ቢ ሁለት አውሮፕላን አንድ መጋዘን የማይችለውን የጦር መሳሪያ ይሸከማልም ነው የሚባለው። እንደ አብነት እንኳን 16 ኤስአርኤኤም ወይም ኤጂኤም 129 ሚሳይሎችን እንዲሁም የቢ 61 እና ቢ 83 የኒውክለር ቦምቦችን ይሸከማል። አውሮፕላኑ ከዚህ አገልግሎቱና ብቃቱ የተነሳም ስፒሪት ወይም መንፈስ የሚል ቅጥያ ቢሰጠው አስደንቅ የሚሉታል ታዛቢዎቹ። ቢ ሁለት ቦምብ ጣይ አውሮፕላን ነጠላ ክብደቱ ከ45,300 እና 49,900 ኪሎ ግራም ሲሆን እነዚያን የተዘረዘሩ የጦር መሳሪያዎች ሁሉ በከርሶ አምቆ ከ158,760 ኪሎ ግራም በላይ ክብደት ተሸክሞ ከሰማዩ አየር ጋር ተላልሶ በቅጽበት እንደ መብረቅ የሚሰነጥቅ ድምፁን አሰምቶ ያጨቃቸውን ሁሉ ከለቀቃቸው ምድር ደህና ሰንብች መሆኑን የሚያረዳው። አሜሪካ የቻይናና የሰሜን ኮሪያ ጉዳይ ስጋት ሆኖብኛል ስትል በጓም ያሰፈረችው አውሮፕላን ነው ይሄ ሁሉ ገድሉ የተነገረው። አሜሪካ የዚያን ያህል ስለመዘጋጀቷ በይፋ ስትገልጥ፣ ሰሜን ኮሪያ በበኩሏ የተለየ የተባለለትን የሚሳይል አይነት መሞከሯን የተሰማው ሰሜን ኮሪያ የሞከረችው የአሁኑ የጦር መሳሪያ አይነት ከአንድ ሚሳይል ላንቃ
አውቶ ብዙ ቦታ የሚሸፍን አረሮችን የሚለቅ መሆኑን የተገለጠው ዛሬ በመድር ላይ ለከፋና ለግዙፍ ጦርነት እንደ መርፌ ጠቅታ ጥቂት ብቻ ነው የሚፈልገው ከሚባልላቸው ስፍራዎች መካከል አንዱ በሆነው በዚያ የኮሪያ ልሳነ ምድር በደቡብ ኮሪያና በሰሜን ኮሪያ መካከል ስለቱንም እሳቱንም በምላስ እየሆነ መጥቷል። ወዲህ ደግሞ ምድሪቱን የደም እንባ እያስነባ ያለው ይህ መካከለኛው ምስራቅ ቀጠና ምድር የእስራኤልና ሐማስ ጦርነት ምድሪቱ በታሪኳ ከመዘገበቻቸው ዘግናኝ ታሪኮቿ በተለይም በሰለጠነ ዘመንና ሰው የተከሰተ መሆኑ ወዲያም በባልካን ቀጠና የሩሲያና ዩክሬን ማጥፊያ ውሃ ያጣ እሳት ዛሬም የሰው ልጅን ቋይ አድርጎ ቤንዚን የተርከፈከፈበት እሳት ሆኖ እየተንተገተገ ነው። ይሄ ሁሉ ምጥና ጣሪ ያደርጉት ጠፍቷቸው የሚታዘቡት ሁሉም አካላት ቋንቋ ጠፍቷቸው አጎንብሳ ያነባሉ። ወዲህም ሸምጋይ ገላጋይ ያጣቿ ዓለም የጎደፈ ስሟን እየሰማች ታደርገውም ተሆነውም ጠፍቷታል። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ናሽናል ኢንተረስትን፣ ሚረርን፣ ግሎባል ኒውስን፣ ፍራንስ 24ን፣ አሶሺየትድ ፕሬስ እና ያሆኒውስን ተጠቅመናል።